아디스 파스타 3478 ይህ የአዲስ 1879 የታሪክ ማስታወሻ ነው። በኢትዮጵያ ኮሌራ ነው ተብሎ የተገመተው ወረርሽኝ በመጀመሪያ የተመዘገበው በ1830ዎቹ በፋርስ ወይም ኢራን እንዲሁም በግብጽና አካባቢ አገሮች በተመዘገበበት ዘመን ነበር። በ1834 በሸዋ ብዙ ህዝብ በኮሌራ በሽታ እንዳለቀ ተመዝግቧል። ወረርሽኙ ከሰሜን ወደ ደቡብ ወይም ከወሎ ወደ ሸዋ እንደተዛመተም ማስረጃ አለ። በ1835 ሌላ ሁለተኛ ወረርሽኝ በሸዋ ላይ አንሰራርቶ በድርቅ መንስኤ ተጎድቶ ወይም ተርቦ የነበረውን የአንኮበርን ማህበረሰብ አንድ አራተኛውን ለሞት ዳረገው። በዚያው ዘመን አካባቢ በ1836 የንግድ ማዕከል የነበረችና ወደ 3000 ገደማ ህዝብ ይኖርባት የነበረችውን አድዋንም አጥቅቶ ነበር። የአድዋን ማህበረሰብ ሩቡን ገደማ ከ700 እስከ 800 የሚገመት ወረርሽኙ ለሞት ዳረገ ይባላል። እንደገና በአጼ ፋሲለደስ ዘመነ መንግስት ፈንግል በመባል የሚታወቅ ወረርሽኝ እንደተከሰተ ተመዝግቧል። በዚያው ዘመን አካባቢ ኢትዮጵያን የጎበኘ ፖርቱጋላዊ ዴጎ ማቴዎስ ይህንን ወረርሽኝ አውስቷል። ከ1634 እስከ 1635 ወረርሽኙ በትግራይ እንዲሁም በሊማሊሞ አካባቢ አንሰራርቶ እንደነበር ተመዝግቧል። ፈንግል የተባለውም ኮሌራ እንደነበረ ይገመታል። ጀምስ ብሩስ በኢያሱ ዘመነ መንግስት አስከፊ የፈንጣጣ ወረርሽኝ በጎንደር አካባቢ ተከስቶ እንደነበረ መዝግቧል። ከዚያም በተደጋጋሚ ኢትዮጵያን የጎበኙ አውሮፓውያን እንዲሁም በብዙ ኢትዮጵያ አካባቢዎች የፈንጣጣ ወረርሽኝ በተደጋጋሚ ተከስቶ እንደነበረ መዝግበዋል። በአንድ የፈንጣጣ ወረርሽኝ ዘመን ሰው ሁሉ ስለተጠቃ ከብቶችን ከበረት አውጥቶ የሚያሰማራ እረኛ ጠፍቶ በረት ውስጥ እንዳሉ በረሃብ እንዳለቁም ተመዝግቧል። በ19ኛው ምዕተ ዓመት በኢትዮጵያ ቢያንስ 5 የኮሌራ ወረርሽኞች ተከስተው እንደነበረ ተመዝግቧል። ከመዝጋቢዎችም አንዱ ጎጃም ከደጃች ጎሹ ዘውዴ ተጠግቶ ብዙ ጊዜ የቆየው ዲ አባዲ የሚባለው የፈረንሳይ ተመራማሪ ነበር። በአጼ ቴዎድሮስ ዘመነ መንግስት በተለይ በ1866 ወሮታ ተጠቅቶ በአካባቢው ብዙ ህዝብ በኮሌራ ስለተጠቃ ንጉሠ ነገሥቱ ወረርሽኙን ለመሸሽ ወደ ደጋው አገር ቢወጡም በበሽታው መንስኤ ብዙ የሰራዊቱ አባላት ለህልፈት እንደተዳረጉ ተመዝግበዋል። በወረርሽኙ ይሞቱ የነበሩ ሰዎችን አገሬው ከባህል ውጪ አስከሬን ከቤተ ክርስቲያን እድሞ ወይም አጥር ግቢ ውጭ ለመቅበር ተገዶ ነበር። የዚህ ወረርሽኝ መከሰት አጼ ቴዎድሮስ ወደ ትግራይ ለመዝመት አስበውት የነበረውን ወታደራዊ እንቅስቃሴ ገጥቶ ሳይዘመት ቀረ። ከዚያ ዘመን በኋላ በአጼ ዮሐንስ ዘመነ መንግሥት ትግራይ ይኖሩ የነበሩ አዛውንት ወረርሽኙ በህንድ ነጋዴዎች አማካኝነት ከምጽዋ ወደ መሃል አገር እንደገባ ያወሱ እንደነበር ይነገራል ሲሉ ሽብሩ ተድላ ወረርሽኝ በተሰኘው መጽሐፋቸው ላይ ታሪኩን በስፋት አስፍረውታል። በአጤ ቴዎድሮስ ዘመነ መንግሥት የፈንጣጣ ወረርሽኝ በግዛታቸው በተለያዩ አካባቢዎች በተደጋጋሚ እየተከሰተ ብዙ ሰው ይሞት እንደነበረ፣ በዚያን ዘመን ጎንደር አካባቢ የነበሩ አውሮፓውያን የንጉሠ ነገሥቱ እንግሊዛውያን እስረኞች ጭምር መዝግበዋል። በአንዳንድ አካባቢዎች የፈንጣጣ ወረርሽኝ ሲከሰት የአካባቢው ሕዝብ ከአካባቢው ለቆ ይሰደድ ነበር። በበሽታው የተጠቁ ቤተሰቦች ለልፈት የተዳረጉ የዱር አራዊት ራት ይሆኑ እንደነበረ ተመዝግቧል። ከዚያ ይባስ ብሎ ምንም በብዛት ባይተገበርም በበሽታው የተለከፉ ሰዎች ቤቶች ከነ ነዋሪዎቹ ይቃጠሉ እንደነበረም ተመዝግቧል። ከዚያ በኋላ አንድ ፈረንሳይ ሐኪም ውርዝ የሚባል በ1889 መቋጫ የኢትዮጵያ ሕዝብ በኢንፍሉዌንዛ ወረርሽኝ ለእልቂት እንደተዳረገ መዝግቧል። ይህ ሐኪም የአጼ ምኒልክ አማካሪ የነበረው አልፍሬድ ኢልግ ያለውን ጠቅሶ በወረርሽኙ 20,000 ገደማ የምኒልክ ወታደሮች እንደተጠቁና አብዛኞቹ ለሞት እንደተዳረጉ ያወሳል።
ደጋግሞ በኢትዮጵያ የተከሰተው የፈንጣጣ ወረርሽኝ ሲሆን ወረርሽኙን በክትባት ለመክታት ተሞክሮ ነበር። ዘመኑም የዳግማዊ ምኒልክ ዘመነ መንግስት ሲሆን በይፋ የተደረገ የፈንጣጣ ክትባት በአዲስ አበባ ከተማ ነበር። በዚያን ወቅት የክትባት አዋጅ ወይም ትዕዛዝ ወጥቶ ፈንጣጣ ክትባት ያላገኙ ሁሉ በአዲስ አበባ ነዋሪ የነበረው ዶክተር ውርዝ ቤት እየሄዱ እንዲከተቡ፣ በሽታው የያዛቸው ከሆኑ ግን ክትባት እንደማያስፈልጋቸው የሚያስረዳ ነበር። በተጨማሪ በ1904 በንግድና ውጭ ጉዳይ ሚኒስትሩ በዊትወደድ ኃይለ ጊዮርጊስ፣ በ1905 በግብርና ሚኒስቴር ስለ ፈንጣጣ ክትባት ጉዳይ ትዕዛዞች ተላልፈው ነበር። ከዚያም ከጥቂት ጊዜ በኋላ ሌላ ሐኪም መራባ ሲብሊ የሚባልና በአካባቢው ማኅበረሰብ መራብ በመባል ይታወቅ የነበረው በ1908 ዓ.ም አዲስ አበባ ላይ የኢንፍሉዌንዛ ወረርሽኝ ተከስቶ እንደነበር ያወሳል። በዚህ መልኩ የተከናወነው ወረርሽኝ ሀገራችንን በብዙ መልኩ ጎድቷታል። በርካታ ሰዎችንም ለልፈት ዳርጓል። ይህንን ወረርሽኝ የተመለከቱ የተለያዩ ዘገባዎችን በዚህ በህዳር ወር በስፋት እንመለከታለን። አሁንም ቢሆን በሀገራችን ያለው ክፉ ወረርሽኝ ጠፍቶ ወገኖቻችን በሰላም በጤና በፍቅር የሚኖርበትን ዘመን እንዲመጣልን እንመኛለን። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879